እውነትነቱን በመስቀል ላይ መቶ አለቃው ጌታዬን ቤተ የጌታ ሰላም ይብዛላችሁ። በአውስትራሊያ ሲድኒ ከተማ ለምትገኙ ቅዱሳን የኢየሱስ ድንቅ ሥራ ለማቀፍ ቤተክርስቲያን በሲድኒ ከተማ የቤተክርስቲያኗን ሁለተኛ አጥቢያ መመስረት ምክንያት በማድረግ ባለራዩ ሐዋርያው እስራኤል ዳንሳ የሚገኝበት ኖቬምበር 2 እና 3 ታላቅ ትንቢታዊ ኮንፈረንስ መዘጋጀቱን ለቅዱሳን መግለጻችን የሚታወቅ ነው። ሆኖም በዚህ ቀን ሐዋርያው እስራኤል ዳንሳ በገጠመው የፕሮግራም መደራረብ ምክንያት ኮንፈረንሱ ላልተወሰነ ጊዜ መራዘሙን ለመግለጽ እንወዳለን። በብዙ ናፍቆት ይህንን ቀን እየጠበቃችሁ ላላችሁ ቅዱሳን በጌታ ስም ይቅርታ እንጠይቃለን። ሁሉም በጊዜው ውብ አድርጎ የሚሰራ ጌታ ተረዳንና በፈቀደ ጊዜ ሐዋርያው እስራኤል ዳንሳ በስፍራው ተገኝቶ የሚያገለግላችሁ መሆኑን ለማሳወቅ እንወዳለን። የጌታ ጸጋና ሰላም ይብዛላችሁ። የኢየሱስ ድንቅ ሥራ ለቤተክርስቲያን ድንቁ ኢየሱስ ይገርም ለሰው ያሳየው ምሕረቱ አቤት ደግነት ቸርነቱ ለሰው ያሳየው ምሕረቱ